Liga, ኢንተራክት ኢንተራክት ላይ አረግ የሆነ ኢንተርፌስ እየሰጠን ነው። ስለዚህ እንዴት እናነባለን? እንዴት ፍለን እንደምን ኮንሰፕተኛ እዚላይ ሎጊን ኢንፎርሜሽን እናስገባለን ማለት ነው። ከዛ በፊት ግን ስለዚህ ቪቲቲ ቪቲቲ የኔትወርክ የዌልነስ ኔትወርክ ኢንተርፕራይዝ ቁጥር 1 ነው የቻይና ነው ሜድ ኢን ቻይና ኔትወርክ ኢንፍራስትራክቸር ላይ አብዛኛው ጊዜ ስትሪሚንግ ሚዲያ ዲቫይሶችን በማምረት ያደረገና ጉልህ ሚና ያለው ቻይና ውስጥ እነዚህም ቁጥር አንድ የሚባል ማኒፋክቸር አምራች ድርጅት ማለት ወደ ዋናው ነጥብ ስመጣ ደግሞ እዚህ ጋር ሎጊን ኢንፎርሜሽናችን ኮልት ነው ዩዘርኔም እና ፓስወርዳችን ዩዘርኔም አድሚን ነው ፓስወርዱ አድሚን ነው ፓካርደን አዲስ አመጣ ነው ዩዘርኔም እና ፓስወርዳችን እሱ ሌላው ደግሞ ብራውዘራችን ላይ ሆነ ዲፎልቱን አክሰስ እናረግ ዲፎልቱ አይፒ አድሬስ 192.168 ነጥብ 1 ነጥብ 1 ነው የሚሆነው ማለት ነው። ሶ እዚህ ላይ አድሚን ላይ ኖ ዩዘር ኔም ላይ አድሚን እናስገባለን። ፓስወርድ ላይ እናንተ የምታስገቡት እንደ አዲስ ከሆነ አድሚን፣ እንደ አዲስ ካልሆነ ግን ወይንም ፓስወርዱ ከጠፋባችሁ ሪሲት ማድረግ ያለች ቅድም ሳይቻቸዋለሁ ይመስለኛል ዲቫይዙ ላይ ከጀርባ ሪሲት የምትላለች እሷን ለ30 ሰከንድ ሪሲት ከሆነ በኋላ ምን ይሆናል ማለት ነው? ዩዘርኔም እና ፓስወርዱ ወደ ዲፎልት ይመለሳል። አድሚን እዚህ ላይም ፓስወርዱም አድሚን ይሆናል ማለት ነው። እኔ ኦልሬዲ ዲቫይዙ ላይ ሎጊን አድርጌ ኮንፊገር ዲቫይስ ስለሆነ በአድሚን ፓስወርድ ሳይሆን ራሴ ሴት ባረኩት ፓስወርድ ነው። ኦልሬዲ ዲቫይዙን እያገኘሁት ነው፣ አክሰስ እያደረኩት ነው። አሁን ኮንፊግሬሽን ማድረግ እችላለሁ ማለት ነው። ስለዚህ የመጀመሪያ ኢንተርፌስ የሚሆነው ሎጊን ካደረኩ በኋላ ዲቫይዙ ምን አይነት ኢንፎርሜሽን አለ የሚል መረጃ ነው እዚ ፍሮንት ፔጅ የሚመጣልን ማለት ነው። እነዚህ ኢንፎርሜሽኖቹ እነዚህ ሞዴሉ ምንድን ነው? ሞዴሉ 2.5 ነው። ሃርድዌር ቨርዥኑ 1.0 ሃርድዌር ውስጥ ያሉት የዲቫይሶች ፓወር ኦን የሚያደርግበት ቦርዱ ይሰራል። ቦርዱ ሶፍትዌር ቨርዥኑ ደግሞ ኦልሬዲ አፕስ እንዲሰራ የሚያደርግበት ቡልዶደር፣ እነዚህም በቃ ኢንፎርሜሽን ይሰጣቸዋል ማለት ነው። ሶ የመጀመሪያው ስቴፕ የሚሆነው ወደ ኪክ ሴታፕ ትሄዳላችሁ። ኪክ ሴታፕን ክሊክ ካደረጋችሁ በኋላ እዚህ ላይ ኮኔክሽን የሚላለ እዚህ ላይ ኦልሬዲ መስት ቢ ማስገባት አለብን። ኮኔክሽን የፈለጋችሁትን ኔም ማስገባት ትችላላችሁ። ኔም ብላችሁ ያሰባችሁትን የኮኔክሽን ኔሞቹን ዲስፕሌይ እንዲሆንላችሁ የምትፈልጉት ኔም እዚህ ላይ ታስገባላችሁ። ሶ ዲስፕ እዚህ ላይ ወደ IP version 6.7 IP version 4 IP version 6 እና ተግባራዊ ያደረገ ስላልሆነ IP ሪፖርት IP type static ion DHCP ion IP ion ሚለውን እዚህ ላይ ሴሌክት አድርጉላችሁ። አሁን ኦልሬዲ DHCP ካረግ ነው ከDHCP ሰርቨር አውቶማቲካሊ አሳይን ነው የሚያደርግልን። እኛ ደግሞ የምንፈልገው ስታቲካሊ ራሳችን ሴት በተደረግልን አይፒ እዚህ ላይ ዲቫይሱን ኮንፊገር ማድረግ እንችላለን ማለት ነው። ዲኤችሲፒ ሲሆን ግን አውቶማቲካሊ የተለያየ አይፒ ስለሚሰጠው ይጠፋል፣ አክሰስም አይደረግም። ኦልሬዲ ከአይሲፒ የሚሰጠን እኛ መታወቂያችን የሆነ
አንድ አይፒ አለች። ማንኛውም ዲቫይስ የተለያየ አይፒ ነው ያለው። ስለዚህ እኛ ከዋን የምናገኘው ኮኔክሽን አይፒ አድሬሳችን ዋን አይፒያችን ወደ ኔትወርክ አይፒያችን አንድ ናት፣ ዩኒክ ናት። የማንኛውም ዲቫይስ አክሰስ በሚደረግበት ሰዓት የማንኛውም ዲቫይስ የትኛውም የሞባይል የሚሆን ኮኔክት ባደረገ ቁጥር ኢንተርኔት ላይ በገባ ቁጥር የራሱ ዩኒክ አይፒ አለው ማለት ነው፣ የተለየ አይፒ አለው። ስለዚህ እሱም ከአይስፒ ተቀብለን ላይ ኢንፎርሜሽን ማስገባት ይኖርብናል። አይፒ ኢንተርኔት ማስክ ዲፒ ሰርቨር አይፒ 1 2 እነዚህ እስከ 1 2 3 4 5 ከእንትን ነው ምናገ ICP ወይም ከቴሌኮም ካምፓኒ ኢንተርኔት ከዛኑ ካምፓኒ ነው ማለት ነው። ቀጣይ የሚሆነው እንዴት አሁን ኦልሬዲ እዚህ ላይ አይፒ እናስገባለን። ሁሉንም ኮኔክት ኔማችንም እዚህ ላይ አይፒ ከአይሲፒ የሚሰጠን አይፒ ሰብሜት ማስክ ኤፒ አይፒ ዲኤንኤስ ሰርቨር ካስገባ በኋላ ኔክስት ይለዋል። ከዛ ቀጣይ ስቴፕ የሚሆነው ኔትወርክ ላይ እንሄዳለን ማለት ነው። ኔትወርክ እንሄድና እዚህ ላይ ኦልሬዲ ኔግኒት የሚባል ኮኔክት ስላረኩለት ነው ኦልሬዲ እዚህ ላይ ማየት ይችላል ማለት ነው። ስለዚህ እንዴት አድርገን ጀርባ ኤስኤስአይዲ WPS ምትላለች ከጀርባ WPS አሁን መሆን አለባት። እሷም ከጀርባ ማጥፋትም ማብራትም እንችላለን። ኤስአይዲ እነዚህ አራት ኤስአይዲዎች አሉ። ሶ እነዚህ መሆን አለባት። ስለዚህ ወደ አንዱ ዋይርለስ እንትን ወደ 32 ዲቫይሶችን አክሰስ ማድረግ ይችላል። እዚህ ላይ እኔ ምን አስገባለሁ? ሴቭ ነው የፈለጋችሁ ስለሆነ ሆም ሜኬድ ያለ እናንተም የፈለጋችሁትን ማስገባት ትችላላችሁ። ከዛ እዚህ ላይ ካስገባችሁት በኋላ ሰሜት ትመጣላችሁ ማለት ነው። ሰሜት ካረጉም በኋላ የወርዳታ ዝግን ሶቭ ሰሰፉል ሶ እዛ ላይ ካስገባም በኋላ ሴኪሪቲ ፓስዋርድ ሴት ማድረግ ሴኩሪቲ ታይፖች አሉ። የዋይርለስ ኔትወርክ ሴኩሪቲ ታይፖች እነዚህ አውተንቲኬት ማድረጊያ ኤአይፒ ይባላል፣ ደብሊውፒኤ ይባላል፣ ከኤስኬ ዲቢፒ ሼፒ እነዚህ ታይፖች የዋይርለስ ኔትወርክ ዲቫይስ የዋይርለስ ዲቫይስ ደብሊውፒኤ እነዚህ ሴት ማድረጊያ ሴኩሪቲ ታይፕ ይባላሉ ማለት ነው። እዚህ ላይ ፓስወርድ ሚኒመም እስከ 8 ካራክተር ነው ማለት ነው። ማክሲመም እስከ 64 ካራክተር የያዘ ሴት እናደርግለታለን ማለት ነው። እዚህ ጋር ሴት እናደርጋለን። እዚህ ላይ ሴት እናደርግለታለን። እኔ ኦልሬዲ እዚህ ላይ አሁን ኢንክሪፕት ያደርጋል። እዚህ ላይ ብጽፍለት አሁን 1 2 3 4 ራሱ ብለው እዚህ ላይ ዲቫይዙን እንትን ካረግን በኋላ ሴኩሪቲን ሴት ካረግን በኋላ ሜክ ሹር ሚኒማም 8 ካራክተር እስከ ማክሲማም እስከ 64 ካራክተር የያዘ ሴት ማድረግ ይኖርባቸዋል። እነ ሲምቦል ካራክተር እና ቁጥር እና ስፔሻል ካራክተሮችን ቢጨምሩበት ለዋይርለስ ዲቫይዛችሁ ሴኩሪቲ ስትሬንግዝ
ጨርሰናል ኦሬዲ ዲቫይዝን ኮንፊገር አድርገን ጨርሰናል አክሰስ አድርገናል ዋየርለስ ዲቫይዝንም ዋየርለስ ኔትወርካችንም ዲቫይ ሆስቲንግን ሴት አድርገን ሴኩሪቲም ሴት አድርገን ፓስወርድ ሰጥተናል ኦሬዲ ሰጥተናል ሰብሚት እንላለን ከዛ ሰብሚት ካረግን በኋላ ኦሬዲ አሁን የትኛውን ቦታ ሆነን የሆም ዋይፋይን አክሰስ ማድረግ እንችላለን ማለት ነው። ኦኬ ይሄ ቪዲዮ ይሄንን ይመስላል። ስለአዳመጣችሁን ስለተከታተላችሁን አመሰግናለሁ። ቴንክ ዩ ጉድባይ።